የተከበራችው አድማጮቻችን እና ተመልካቾቻችን እንደምንሰብታቸዋል ዛሬም የመረጃ ዳሰሳ ፕሮግራማችንን ከዛክ ዱቤ ጋር ይዘን ቀርበናል በቴክኒክ ረገድ ማዲ ጁኔዲ ጋር ይገኛል እንግዲህ የዛሬው የመረጃ ዳሰሳ ፕሮግራማችን በብዛት የሚያተኩረው የፌደራል አቃቢ ህጉን ፖለቲካዊ ተልኮ ይሆናል ሌሎች ጉዳዮችም እያነሳን እንዳስሳለን የፌደራል አቃቤ ህጉ ዶክተር ጌዲዮን ጢሞቴዎስ እንግዲህ በተለያዩ መንገዶች የሚያንጸባርቃቸውን ፖለቲካዊ ተልኮች ማለትም የብልጽግናን ፖለቲካዊ ተልኮች መለስ ብለን ለማስታወስ እንሞክራለን በተለይ የምንጀምረው የዛሬው በዛሬው የከፍተኛ ፍርድ ቤት ውሎ ዶክተር ጌዲዮን ጢሞቴዎስ ፍርድ ቤት እንድቀርብ ነበር በህጉ ላይ ፍርድ ቤት ባዘዘው ትእዛዝ ላይ እንቅፋት ለምን እንደሆነ እንደነበረ ወይም ደግሞ እየሆነ እንዳለ እንዲገልጽ ፍርድ ቤት አልቀረበም ለምን ያንን እናነሳለን የጸረ ሽብር ህጉን የምናነሳ ይሆናል ጸረ ሽብር ህጉን እንግዲህ አብይ አህመድን በመወከል ያቀረበውም ዶክተሩ ጌዲዮን ጢሞቴዎስ ነው እንግዲህ ከዛም በመቀጠል የሰብአዊ መብቶች ኮሚሽን ያወጣውን አንዳንድ ሁነታዎች ግን የህዝሙላ መግለጫም ተመልሰን እናያለን በአቶ ዳውድ ኢብሳ ወቅታዊ ሁኔታም ላይ እንወያያለን ወይ ደግሞ መረጃ እንሰጣለን በዚህ ፕሮግራም ላይ መረጃዎችን አግኝተን ትክክለኛው መረጃ ወደ እናንተ የምናደርስበት አስተያየት ሳይሆን ትክክለኛው መረጃ ለእናንተ የምናደርስበት ነው ብልጽግና የኦሮሚያ ይሁን የአማራው ብልጽግና እንግዲህ ምርጫውን ለማካሄድ እየሞከረ ነው ምርጫውን ተከትለው ህዝባዊ ማዕበል የተባለውን ሰላማዊ ሰልፍ አዘጋጃለው እያለ ነው እንግዲህ መረጃዎችም ይህም በተመለከተ ደርሰውናል ያንንም መረጃ ወደ እናንተ መልሰን እናቀርባለን አብራችን እንድትቆዩ ጋብዛለሁን ዛክ እንግዲህ መነሻ የምናደርገው ዛሬውን የፍርድ ቤት ሁሉ ውሎ ነው ከፍተኛ ፍርድ ቤት እንግዲህ መጥሪያው ላይ ምናልባት ሊያሳየን ይችላል ባልደረባችን ወይ ደግሞ ቴክኒሻናችን የፍርድ ቤት መጥሪያ ሊያሳየን ይችላል ዶክተር ጌዲዮን ጢሞቴዎስ ፍርድ ቤት እንድቀርብ ታዞ ነበር ፍርድ ቤት ለምን እንደምቀርብም እዛው መጥሪያው ላይ ተገልጿል በመጥሪያው መሰረት እንግዲህ የፍርድ ቤቱን ውሳኔ ለምን እንዳደናቀፈ ቀርቦ አስተያየቱን እንድሰጥ በአካል ቀርቦ አስተያየቱን እንድሰጥ ነበር ምናልባት ጠቅላላው ለማንበብ ያክል የፌዴራል ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ የፍርድ ቤት ትእዛዝ እንዳይፈጸም እንቅፋት የሆኑበትን ምክንያት በአካል ቀርበው እንዲያስረዱ ፍርድ ቤቱ ያዛላል እንግዲህ ዛሬ አርብ ማለት ነው ከጧቱ በሶስት ሰዓት ላይ ነበር ፍርድ ቤቱ እንድቀርብ ያዘዘው ዶክተር ጌዲዮን ጢሞቴዎስ ወይ ደግሞ ጠቅላይ አቃቢ ህጉ በፍርድ ቤት ትእዛዝ መሰረት ዛሬም አልቀረበም የፍርድ ቤት ትእዛዝን እንግዲህ ብዙም ጊዜ እንደማከብር የታወቀ ነው እንግዲህ ዛክ በዚህ የዛሬው የፍርድ ቤት ውሎ ላይ ጌዲዮን ጢሞቴዎስ የፍርድ ቤቱን ትእዛዝ እንቅፋት የሆነበትን እንዲያቀርብ ነበር የታዘውን ቀደም ብዬ እንዳገለጽኩኝ ግን እሱ ያለው አስቸኳይ ስራ ገጥሞኛል በማለት ነው የፌደራል ምክትል ጠላቅላይ አቃቢ ህግን ወክለው የላከው እንግዲህ ምክትሉን ነው የላከው የነጀዋር መሐመድ ጠበቆች ግን ሰውየው የተከሰሱት በግለሰብ ደረጃ በመሆኑና የምሰሩበትም ተቋም ላይ ክስ ባለመቅረቡ በፌደራል ጠቅላይ አቃቤ ህግ በኩል መወከልን አይችልም በማለት ነው የተከራከሩት እንግዲህ ያንንም በዛ ላይ ውሳኔ ለመስጠት ተለዋጭ ቀጠሮ ለግንቦት 19 ቀን 2013 ዓ ም ነው የተሰጠው እንግዲህ ከዚህ በፊት እንደምታስታውሰው ጌዲዮን ጢሞቴዎስ ነጻ። ሆኖ የመታየት መብታችንን ነፍጓል እያሉ እና አቶ ጀዋር መሐመድ በቀለ ገርባ ሌሎች የኦሮሞ የፖለቲካ እስረኞች የእሱን ወገንተኝነት አጉልተው ሲያቀርቡ ነበር በፍርድ ቤትም ተከሳሾቹ በዛን ጊዜ ጥፋተኛ እንደሆኑ አስመስለው ነው እንግዲህ አንተም እንደምታስታውሰው ጌዲዮን ጢሞቴዎስ መግለጫ የሰጠው እንግዲህ ይሄ ደግሞ ሰውየው ገለልተኛ አይደለም ቀደም ብሎ ከፍተኛው የህግ አካል ወስኖብናል እና ይሄ ገለልተኛ አይደለም ብለው እነ መሀመድ በቀላ ገርባ ሲከራከሩ ነበር እንግዲህ በዚህ መልኩ ዛሬ ቀርቦ አስተያየቱን እንዲሰጥ በአካል አስተያየቱን እንዲሰጥ ተወስኖ ነበር አልቀረበም እንግዲህ በሚቀጥለው ጊዜ በጽሁፍ እንዲያቀርብ ነው ለምን እንቅፋት እንደሆነ በፍርድ ቤቱ የታዘዘው ከዚህ በፊት እንደምታስታውሰው አቶ በቀለ ገርባ ወደ ግል ሀኪም ቤት እየተወሰደ ባለበት ጊዜ ተጠልፎ ወይም ታፍኖ ወደ ጦር ኃይሎች ሆስፒታል እንዲሄድ ካደረጉት የብልጽግና ከፍተኛ ባለስልጣናት መካከል አንዱ ጌዲዮን ጢሞቴዎስ ነው ከጀማል አባሶ ጋር በመሆን በቃ ለገርባ እንግዲህ በወቅቱ አልታከምም በማለቱ ነው ከጦር ኃይሎች ወደ ቃልት የተመለሰው ከብዙ ጊዜ ክርክርና ከአርባ ቀን የምግብ ማቆም አድማ በኋላ የፖለቲካ እስረኞቹ አሸንፈው ያው በሆስፒታል በግል ሆስፒታል የታከሙበት ሁኔታ ነው ይሄንን እንዲያብራራ ነበር ዛሬ የተቀጠረው እንግዲህ በተለያዩ መድረኮች ላይ ተገኝቶ በተለይ ፖለቲካዊ ወገንተኝነቱን በኦሮሞ ህዝብ በኦሮሞ የፖለቲካ ሰዎች ላይም የፖለቲካ ድርጅቶችም ላይ ጊዜ ያለው ዶክተር ጌዲዮን ጢሞቴዎስ የተከሰሰበትን በተከሰሰበት ጉዳይ ግን ቀርቦ ለመናገር ስራ ይበዛብኛል ብሎ ነው ዛሬ የቀረው የዛሬው የፍርድ ቤት ውሎ ይህን ይመስላል እንግዲህ ከጌዲዮን በተጨማሪም የቀደም ምስል የእስር ቤቱ ወይም እነሱ ማረሚያ ቤት የምሉት የእስር ቤቱ ኮሚሽን ኮሚሽነር የነበረው ጀማል አባሶ በአሁኑ ጊዜ የሰላም ሚኒስቴር ምክትል ዴታ ሆኗል እሱም ለምን እንቅፋት እንደሆነ እንግዲህ በምቀጥለው ግንቦት 19 ቀን እሱም በተመሳሳይ መልኩ ግንቦት ሶስት ነው መሰለኝ በተመሳሳይ መልኩ ፍርድ ቤት ይቀርባል ሁለቱም እንግዲህ በተመሳሳይ መልኩ ፍርድ ቤት እንደማይቀርቡ ነው ምክንያቱም የፍርድ ቤትን ትእዛዝ ከምጥሱ አካላት አንዱ ናቸውና ራሳቸውም ይቀርባሉ ተብሎም አይገመትም እንግዲህ በአጠቃላይ የዛሬው የፍርድ ቤት ውሎ ይህን ይመስላል አጥቃቤ ህግ ጋር በተለይ ፌደራል አቃቤ ህግ ጋር የተያያዙትን ጉዳዮች እንግዲህ ትንሽ ሰፋ አድርገን ለህዝቡ ግንዛቤ እንሰጣለን ብዬ ገምታለው እዛ ወደ እንግዲህ ደጀኔ ህግ የምታስከብረው ህግ ስታከብር ነው ጠቅላይ ሚኒስትሩን ጨምሮ በተለያየ ጊዜ ሲነግሩን የነበረው ሁሉም ሰው ከህግ በታች ነው ህግ ይከበር ህገ መንግስት ይከበር ሲሉ ነበር በተደጋጋሚ ስንናገር የነበረው ራሳችሁ ማታከብሩትን ህግ ራሳችሁ ማታስፈጽሙትን የህግ ድንጋቄዎች ዜጎች እንዲያስፈጽሙ መጠበቅ የለባችሁም ምክንያቱም ህገ መንግስቱ ላይ ሁሉም ዜጎች እኩል ናቸው ይላል በተለይም ደግሞ ጋቨርንመንት ሰርቨንቶች ለህዝብ አገልጋዮች ተብሎ የሚገለጹት በአድሚኒስትሬቲቭ ሎ ስር የተለያዩ ዳይሬክቲቮች አሉ ወደ አድሚኒስትሬቲቭ ሎ ወይም ደግሞ ወደ አስተዳደር ህግ ሳናመራ በፊት ህገ መንግስቱ ስር ቁልጭ ተደርገው የተቀመጠ ህገ መንግስቱን እኩል ከዜጎች ጋር የማክበር ግዴታ እንዳለባቸው የሚገልጽ አንድ አንቀጽ አለ ሙሉውን ቃል ማለት ሙሉን አንድ መስመር ነች ሙሉውን አነብላቸዋለሁ አንቀጽ አስራ ሁለት የህገ መንግስቱ አንቀጽ አስራ ሁለት ላይ የመንግስት አመራር ለህዝብ ግልጽ በሆነ መንገድ መከናወን አለ የመንግስት አሰራሮች ለህዝብ ግልጽ በሆነ አካንታቢሊቲ ባለበት ማለት ነው ይልና ንዑስ አንቀጽ ሁለት የህገ መንግስቱ አንቀጽ 12 ንዑስ አንቀጽ ሁለት ስር ማንኛውም ሀላፊና የህዝብ ተመራጭ ሀላፊነቱን ሲያጎድል ተጠያቂ ይሆናል ህዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ማንሳት ይችላል ይላል ህገ መንግስቱ ነው እንግዲህ ይሄን የሚለው ከህጎች ሁሉ የበላይ የሚባለው የሀገሪቱ ከፍተኛው ህግ ማለት ነው ይሄንን ህግ እንግዲህ አቶ አብይ አህመድም አቶ ጌዲዮን ጢሞቴዎስም የፍርድ ቤቱ አስተዳደሮች ወይዘሮ መዓዛ አሸናፊን ጨምሮ ነጀማል አባሶ የማረሚያ ቤት አስተዳደርን ጨምሮ ሁላቸውም ያልታረሙ ማረሚያ ቤት አስተዳደሮች ህግ ማያቁ የህግን ምንነት ለዜጎች የሚያስረዱ የህግ ባለሙያዎች ብሎ ራሳቸውን የሚያቀርቡ በጣም አስቂኝ ነገር በኋላ ላይ እንመለስበታለን ፓርላማ ላይ እኔ ጌዲዮንን ገዱ ብላችሁ ብጠሩን ችግር የለውም የሚል አይነት ህግ ነው ያጸደቁትና እዛም ቦታ ላይ ተገኝተው የሰጠው ነገር በጣም አስቂኝ ነው እነዚህ እንግዲህ ህግ ማያከብሩ ከህግ በላይ የሆኑ ወመኔ እንግዲህ ወመኔ ነው ህግ ማያከብረው በአንድ ህግ በአንድ ሀገር ውስጥ የህግ የበላይነትን በተመለከተ እነዚህ ሰዎች ለህግ ቅርበት እንዳላቸው የህግ ሰዎች እንደመሆናቸው መጠን ፍርድ ቤት እንኳን ቢቀርቡ ለሌሎች የሚታሰቡ ለሌሎች የሚታዩ ነገሮች ለነሱ የማይታዩ ነገሮች አሉ ህግን ያለማወቅ ከጥፋተኝነት አያድንም ግን አውቀህ ባልሰራህባቸው ነገሮች ላይ ውሳኔዎች ሲሰጡ ቅነሳዎች የተለያዩ የሚሰጠው ውሳኔ ላይ በተወሰነ መልኩ አስተያየት ይደረግልኝ ይሄን ነገር ባለማወቅ ነው የፈጸምኩት የሚል ጀስቲፊኬሽን በተወሰነ መልኩ ማቅረብ ትችላለ ከተጠያቂነት አያድንህም ነገር ግን በተወሰነ መልኩ የምትቀጣውን ሊቀንስልህ የሚችልበት አግባብ አለ በህግ ሰዎች እነዚህ ሰዎች እንግዲህ የህግ ባለሙያዎች ናቸው አንዳንዱ የፓርላማ አባል አንዳንዱ የፍትህ የሀገሪቱ ከፍተኛው የህግ በህግ አስፈፃሚዎች ረገድ ከፍተኛ ቦታ ላይ ያለው የቀድሞ የፍትህ ሚኒስትር ወይም ደግሞ የአሁኑ ጠቅላይ አቃቢ ህግ ሀላፊ ህግ የማያከብር ከሆነ ዜጎችን ህግ አክብሩ ብሎ ለመናገር ምንም አይነት ሞራል የለው ምንም አይነት ሞራል ማለት ነው ሌሎችን ጉዳዮች እንመለስባቸዋለን ፍርድ ቤት የተደረገው ነገር ላይ የሰራውን ድራማ እናስታውሳለን ፍርድ ቤቱን አያከብርም የዳኝነት ስርዓቱን አይቀበልም ዜጎች የዳኝነት ስርዓቱን እንዴት ነው ሊቀበሉት የሚችሉት ይሄ ከፍተኛ የህግ ምሁር የሚባለው በህግ ነው ዶክትሬቱን የሰራው የሚባለው ሰው ህግን እንደዚህ ተረማምዶበት የሚያሳይ ከሆነ ለሌሎች ዜጎች ምን አይነት ትምህርት ነው እየሰጠ ያለው የሚለውን ከመለከትን እጅግ በጣም አሳዛኝ ነው እንግዲህ ከአብይ ነው የሚጀምረው ከጌዲዮን አደለም ነገር እየው አብይም በእንደዚህ አይነት መልኩ ገና ወደዚህ ስልጣን ሳይመጣ በፊት ያኔ በተለያየ አይነት ቦታ ስልጣን ላይ ሆኖ የአስቸኳይ ጊዜ አዋጅ ሊያውጁ ያኔ የወያኔ ተላላኪ እያለ የአስቸኳይ ጊዜ አዋጅ ሊያውጁ በተለያየ አይነት መልኩ እነበቀለ ገርባ ወደ ፍርድ ቤት ከጠሯቸው የመንግስት የስራ ኃላፊዎች ውስጥም ነበሩ እና ብዙዎቹ ህግ እንደማያከብሩ ከዛን ጊዜ ጀምረ እናቃለን አሁንም በተመሳሳይ ሁኔታ ነው ያሉት እንግዲህ ይሄን ነው ማለት የምችለው ብዙ ማለት እንችል ነበር ግን ብዙም ጉንጭ ማልፋት ነው የሚሆነው በሚለው በዚሁ እንለፈው ደጀን ጥሩ ጢሞቴዎስ በተጨማሪም ቀደም ብዬ እንደገለጽኩት ፍርድ ቤቱ ለአባሁኑ ሰዓት የሰላም ሚኒስቴር ምክትል ዴታ ለሆነውም በተመሳሳይ መልኩ ነው መጥሪያ የላከው ስ እንግዲህ እዚህ ላይ በነጀዋር ስራጅ መሐመድ ጉዳይ ላይ ሰላም ሚኒስቴር ጀማል አባስ ሶ በሚኒስቴር ዴታ የፍርድ ቤት ትእዛዝ እንዳይፈጸም እንቅፋት የሆኑበትን ምክንያት በአካል ቀርቦ እንዲያስረዱ ፍርድ ቤቱ አዟል ይላል እንግዲህ በዚህ መሰረት የቀደም ስል የእስር ቤቶች ከፍተኛ ባለስልጣን የነበረውና በእስር ቤቶች ላይ ትእዛዝ ስሰጥና በተለየ ኦሮሞ የፖለቲካ እስረኞችን ሲያንገላታ የነበረው ጀማል አባሶ አሁን የሰላም ሚኒስቴር ምክትል ዴታ ሆኗል እሱም በ 9 2013 ማለትም ግንቦት 3 ቀን 2013 ዓ ም ፍርድ ቤት እንድቀርብ ነው የታዘዘው እንግዲህ እንደዚህ ለነገሩ የፍርድ ቤት እዛዝ እንደማያከብሩ ሰዎቹ የታወቀ ነው በነገራችን ላይ ለመጥቀስ ያክል ዛክ በተለይ በቀለገርባን በንገላቱበት ጊዜ ሁለት እስር ቤቱ ሰራተኞች ጥፋተኛ መሆናቸው ከታመነ በኋላ በፍርድ ቤቱ በኩል ይቅርታ እንደተደረገላቸው ነበር ያም ብዙ አነጋጋሪ ሆኗል እንደዚህ አይነት ነገሮች በተለይ እናትና ልጅ የሁለት አመት የሶስት አመት እንደው ደግሞ አንዳንድ ጊዜ በቅርብ የወለዱ እናቶች በየስር ቤቱ እየተንገላቱ ባሉበት ሰዓት ጥፋተኞች እንግዲህ ነፃ የወጡበት ሁኔታ ነው ያለው በፍርድ ቤቱ በኩል ይህን መስላል የዛሬው የፍርድ ቤት ውለው ይን ጅዋር መሐመድ በቀለ ገርባን ጉዳይን በተመለከተ ነው እነሱ በእርግጥ ጉዳዩ በቀጥታ ስለነሱን ስለማይመለከት ፍርድ ቤት አልቀረቡ በጠበቆቻቸው በኩል ነው የተወከሉት ይህን ጉዳይ ለማየት እንግዲህ የዚህ ጠቅላይ አቃቤ ህግ ነገር በዚህ በኦሮሞ ፖለቲከኞችን ብቻ አልተወሰንም በአጠቃላይ የሸኔ በሚል በኦሮሞ ብሔረተኞች ላይ ያነጣጠረውንም አዋጅ አብይ አህመድን ወክሎ ያዘጋጀውም ጌዲዮን ጢሞቴዎስ ነው በነገራችን ላይ ሁሉም ተልኮ ተሰጥቷቸው የሚያከናውኑት በአብይ አህመድ በኩል መሆኑ ወይ ደግሞ በሱ ትእዛዝ መሆኑ ይታወቃል ስለ ፌደራል ጠቅላይ አቃቤ ህጉ መረጃዎችን ስንሰጥ በተዘዋሪ መንገድ እንግዲህ የምሰጡ ትእዛዞች የአብይ አህመድ መሆኑ መታወቅ አለበት እንግዲህ ሰሞኑን የኢትዮጵያ ፓርላማ የተባለው ህገወጥ ፓርላማ ምክንያቱም የስራ ጊዜውን የጨረሰ ፓርላማ ለራሱም ህጋዊ ያልሆነ ፓርላማ በተለይ በኦሮሞ ህዝብና በሌሎች ላይ ያነጣጠረውን የሽብር አዋጅ አውጥቷል በዚህ የሽብር አዋጅ ውስጥ እንግዲህ እዛክ ትንሽ የምገርም ነገር ይታያል ጌዲዮን ጢሞቴዎስም አንድ የሚያስቅ ንግግር ተናግሯል በተለይ ለተለያዩ ሚዲያዎች በዚህ የሽብር ህግ የተወነጀሉት ህዝባዊ ወያኔ ሀርነት ትግራይ እንደ ድርጅት እና ሸኔ የተባለው አካል ነው እንግዲህ ሸኔ የተባለው አካል ማንነቱ ሳይታወቅ ለምንድን ነው ሸኔ ብላችሁ ያወጣችሁት ቬግ የሆነ ነገር ስባል ትክክለኛውን ስሙን ላለመቀበል እውቅና ላለመስጠት ነው እያሉ ነው እንግዲህ ማን እንደሆነ ያቃለው ግን ቬግ አድርገው የኦሮሞን ህዝብ ልመቱበት የሄዱበት ነው ኦኬ የሸኔውን ላለመቀበል እውቅና ለመስጠት ፈቃደኛ ፍላጎት ከሌላቸው ህዝባዊ ወያኔ ሀርነትን ትግራይንስ ለምን በዛ ስም ጠሩት አንዴ ጁንታ ብለውት በአየር ላይ የተበተነ ጁንታ ብለውት ነበር ግን ለህዝባዊ ወያኔ ሀርነት ትግራይ ያንን ለምን ሰጡት ነው እዚህ ላይ ዛክ ምናልባት አንተ ወጣ ላታቅ ትችላለ ደርግ በነበረበት ጊዜ የኦሮሞ የፖለቲካ ፓርቲዎችን በተለይ አንጋፋውን የኦሮሞ ነፃነት ግንባር ኦነግን በስም ለመጥራት ለመጥራት አይፈልግም ነበር በጣም በጣም ይጠነቀቅ ነበር መንግስቱ አንዳንድ ጊዜ ወደ ምዕራብ ኦሮሚያ በሄደበት ጊዜ አንተ ምንድን ምናምን ስትለው አንምቤኩ ይለኛል ብሎ ነበር በአንድ ወቅት መንግስቱ የተናገረው ኦነግ ነኝ ይላሉ ወይ የኦሮሞ ነፃነት ግንባር አባል ነኝ ይላሉ ማለትን ይጸየፍ ነበር እና ብዙውን ጊዜ ለኦሮሞ ኦሮሞ ነክ ለሆኑ ጉዳዮች እውቅና አይሰጡ ምክንያቱም ኦሮሚያ አካባቢ ልዩ ኢንተረስት በተለይ እነዚህ ፅንፈኞች የድሮ ስርዓት ርዝራዦች እና መላሾች እንደዚህ አይነት ኦሮሞ ጋር የተያዘ ነገር እውቅና መስጠት ስለማይፈልጉ ነው እንግዲህ ይሄ ሽብር ህጉን ምናልባት ትንሽ ወደኋላ ኋላ መለስ ስንል አብይ አህመድ በፓርላማ ፊት ቀርቦ መቀሌን አንድ ሰው ሳንገድል በጣም ተአምር ሰርተን መቀሌን ተቆጣጠርን ባለበት ንግግሩ ላይ እንደዚህ ተጽፎ የምሰጣቸው እነኛ ለይቶ አልቃሽ የፓርላማ አባላት ኦነግንና ወይ ደግሞ ኦነግ ሸኔን እና ህዝባዊ ወያኔ ሀርነት ትግራይን ለምንድን ነው በአሸባሪነት እማትወነጅሉት ብለው ጥያቄ ሲያቀርቡ ነበር ያንን ነው ቀደም ብሎ አብይ አህመድ ሲያዘጋጅ ነበር እነ ፓርላማ አባላት ተጽፎ እንደምሰጣቸው እና ከዛ እንደሚያነቡ የታወቀ ነገር ነው እና እንደገናም ደግሞ እዜማ በቅርቡ ባወጣው ሰነዱ ላይ እነኝን ነገሮች አዘጋጅቶ የኦሮሞንና የኦሮሞ ፖለቲከኞችን የኦሮሞ የተለያዩ አካላትን አሸባሪ ብሎ የሰየመበት ነው እንደኝ ሁሉ ተጠራቅሞ ነው እንግዲህ ይሄ ዶክተር ጌዲዮን ጢሞቴዎስ እንግዲህ የፍትህ ሚኒስቴር እንደማለት ነው አንድ የፍትህ ሚኒስቴር በኦሮሞ ህዝብ ላይ ያነጣጠረውን የፖለቲካዊ ተልኮ ያራመደበት እንግዲህ የሽብር ህግ ልበለውና እንግዲህ መንግስታዊ ሽብርተኝነት ብለው የምተችው በርካታዎች አሉ እንደውም መከሰስ አለበት ከሶስት አመት ወዲህ በርካታ መንግስታዊ ሽብርተኝነትን ያካሄደው አካል ነው ብለው የምከራከሩ ወገኖችም አሉ እንግዲህ የፓርላማውን ጉዳይ ተከታትልሃል እንደውም እንዲሁም ደግሞ አንድ የፓርላማ አባል እንዴት አንዳንድ ጊዜ ሸልኮ አስተያየት የሚሰጡ ሰዎች አሉ የተናገረውንም ታስደምጠናለ እንደው ዛክ እዚህ የፓርላማ ነገር ሳስታውስ በትግሉ ጊዜ የነበረውን የአቆጣጠር ነገር ነው አሁን ፓርላማው ጸረ ሽብር ህጉን በሙሉ ድምፅ ነው ያጸደቀው ተብሏል ማን እንደቆጠረው አላቅም ሙሉውን እንግዲህ አባዱላ ተገኝቶ ያንን የሂሳብ ካልኩሌሽን ሰርቶ አላቅም ወደ አንተ ላሳልፍ እስኪ እንግዲህ እንደምታዩት ነው ፓርላማው እጅ በማንሳት አይታማም እንደው ተኝተውም ይባላል አንድ ሰው ከውስጥ ካጨበጨበ የሆነ ቪዲዮ በጣም ቫይረል የሆነ ነበር እና በማጨብጨብ እና እጅ በማንሳት የማይታማ ፓርላማ ነው በሀገሪቱ ያሉ ስብሰባዎች በሙሉ በማጨብጨብ እና እጅ በማንሳት የሚጠናቀቁ ናቸው እና እንግዲህ እንዳያችሁት ይሄንን ህግ ሲያጸድቁ በእንደዚህ አይነት መልኩ ሁሉም የፓርላማ አባላት እጃቸውን አንስተዋል ምናልባት እንዲሁ ዝም ብሎ ለፕሮሲጀር ነው እንጂ ቤት ቤታቸውም ሆኖ በዙም ወይም በሆነ ነገር ተናግሯቸው በቃ አጽድቃቸዋል እንዳትመጡም ሁላ ተብሎም ሊሆን ይችላል ከፓርላማው ብዙም የሰማ ነው ነገር የለም እና እችኛዋ ፎቶ ይመስለኛል አንዱ ነገር ላይ ሲያጸድቁ እንትን ያሉት ነው እንግዲህ እንዲህ አይነት ፓርላማ የትግራይ ህዝብ ላይ ኢፌክት ያለው ነገር እየወሰን አንድም የህዋት አባል እዚህ ፓርላማ ውስጥ የለም ፓርላማው ራሱ የማንዴቱ ማብቃቱ ብቻ ሳይሆን በተለያየ አይነት መልኩ እንደ ፓርላማውንም ቆጥሮ ስንት ሰው እንደተገኘ የሚነግረን ሰው የለም የመንግስት ሚዲያዎች ደግሞ የሚነግሩንን ታቃለህ እና እንደ የጎደሉት አጠቃላይ አንድ ላይንትን ሲባል ከ547 ይህኔ 300 ምናምኑም ያሉ አይመስለኝም አንዳንድ የፓርላማ ውሳኔዎች ባይዘወይ ማጆሪቲ ድምፅ ብቻ ሳይሆን ከፍተኛ ሶስት አራተኛ ድምፅ የሚያስፈልጉባቸው ውሳኔዎች በቆጠራውን አባዱ ላይ ያሉበት ይመስለኛል የእና ባዱላ አይንክ አሁን አሁን ሳስቦ የእና አባዱላ ጊዜ አንዳንዴ አለፍ አለፍ ብሎ ሞቅ ሞቅ የሚያደርጉ ሰዎችም ነበሩ አሁን ሙሉ ለሙሉ ነው የሸበባቸው ምናልባት ይሄኛውን የፓርላማ አባል ሰምተ ነው እንመለስ እና ይሄ የፓርላማ አባል በቅርብ ጊዜ ተጠይቆ ነበር ወደዚህ ፕሮሲጀር ከመኬዱ በፊት ህወትና ግን አሸባሪ እናደርግ የሚል ከአማራ ፖለቲከኞች የተነሳ ከአማራ ክልል ከመጡ ጊዜው ያለፈበት የህዝብ ተወካዮች አባላት የተነሳውን ጥያቄ አስመልክቶ አንድ የፓርላማ አባል እንዲህ ብሎ ነበር ይህንን እንስማና እንመለስ እስኪ ጥሩ ሊሆን ይችላል ግን ባለፉ ከነበርነው የሪካርዳችን ጥሩ አይደለም ሽብርተኞችን ብለን ፈረጀን። ሪከርዱ ጥሩ አልነበረም ለምሳሌ ኦነግና ግቦ ሰባት በሽበርትነት በሀገር ውስጥ ካሉ ተብሎ ኢትዮጵያ የሆኑ ድርጅቶች ተብሎ የተፈረጁት ግቡ እንደዛ ሄደ ይመስለኛል ለምሳሌ ኦነግ ተብሎ ስለተፈረጀ ኦነግ ከኦሮሞ ህዝብ የወጣ ከመሆኑ አንፃር ህዋት ወይም ቢያንዴ ሲመራ የነበረው አካል ሲያደርግ የነበረው ማለት በንግዱ ላይ ያልተስማማውን ወይም በመድረክ ላይ ያልተስማማውን ሰው ሰው የሆነት አርጋ ለጥፍለታት በኋላ እሱ የኦፒዲዮ አባሊው የሌላ የኦሮሞ ፓርቲ አባሊው ነጋዴው ማንኑን ሲከተል የነበረው ያን ሽብርተኝነት የተፈረጀበትን በመለጠፍ ሰዎች ላይ ችግር ይደረሰበት በማንነት ተለይቶ ችግር የደርስበት የነበረው ነው ብዙ የኦሮሞ ባለሀብቶች እንዲከስሙ የተደረገበት ሁኔታ ነበር ያኔ በሽብርተኝነት ስም ማለት ነው በኦነግ ስም ኦነግ ስለተፈረጀ ያልተስማማው የማሳደብ ስራ የነበረው ተመሳሳይ ግንቦት ሰባት ከተፈረጀ በኋላ የአማራ ህዝብ ላይ ሲሆን የነበረው ተመሳሳይ ነገር ነው የሆነ እና ያንን ሪከርድ ህዋትን ብለን ኦረ የሌለ ምርጫ ቦርድ ህዋት የሚለውን ፓርቲ ኦረ ሰርዞታል የለም በጁንታ ደረጃ የምታይ እና ሌሎቹ የተደመሰሱ ሌሎቹ የተያዙበት ሌላው በየጥሻ ያለበት እሱን በእጅ በማስከበር ስራ መሰብሰብ መያዝ ያለበት ሁኔታ ሆኖ ሳለ ህዋት ብሎ ቢፈረጅ ነገ ደግሞ የነበረው ስትራክቸር ያን ነው ሪፎርም ነው ያደረግ ነው እንጂ ሪቮሉሽን አይደለም አለወጥ ነው ያ የነበረው ስትራክቸር ነው ይዘን የቀጠል ነው እና ተፈሳሳይ ነገር የህዋት የወጣበት ወይም ከአጋሩ ላይ ችግር የሚፈጥሩ ሆነ ምንድን ነው አስተምሪያ ሊሆን የሚችለው ፎርዛት ዋተር ኦነግሸን የሚባለው ፋርት የለም ባውሩ ኦነግ ነው እሱ ከተገለ ምስሩን ጋር ሲወያ ይወ ሚዲያ ላይ እና ያለ ምርጫ ቦርድን ሰብስቦ ሲያወያይ ይና ያለ የትኛው ነው የሚፈረጀው ጫካ ላይ ያለው እየተዋጋ ያለው የእኔ አካል አይደለም ሽፍታ ነው መንግስት ኃላፊነቱን ይውሰድ ብሎ ኦሬዲ መነጠላታቸው ከአንድ አመት በፊት መላያታቸውን እንትም ብለዋል ሽፍተን አድኖ የማያዝና ወደ ህግ የማቅረብ የመንግስት ጉዳይ ነው የፀጥታ አካሉ ጉዳይ ነው እና በፊት ከነበረ ሪካርድ ተነስተን እኔ ወደ ፍረጃ መሮጡ ሌላ አሁን ሰዎችን በበይር ለይቶ ችግር ከማድረስ የዘለለ እኔ ምንም ጥቅም ሊያመጣ አይችልም ነገሮችን ቆም ብለን ብናይ የተሻለ ነውና መንግስት እነዚህ ነገሮች ላይ ሊያስብበት ይገባል ምክር ቤቱ ማየት ያለበት ይመስለኛል ፎርዳት ማታር ኦነክሽን ህወሀት አብንን ጨምሮ ቤኒሻን ክልል ላይ እየተንቀሳቀሱ ነው ብሎ ባለፈው የሂሪንግ ወደንቱ ላይ አስረጃዎች መድረኩ ላይ የቀረበው ሁኔታ ነበር የደጮች አስመላሽ ኮሚቴ የመሬት አስመላሽ ኮሚቴ ብሎ አደራይቷል ብሎ ባለፈው የመጡ አስረጃዎች አምጥቷል ሜቢ የቋሚ ኮሚቴ አመራሮቹ ሊያነሱት ይችላሉና ስለዚህ የመጣው ሁሉ ፓርቲ የሆነ ነገር ከተናገረ ወደ ፍረጃ ምንሮት ከሆነ በዚህ ብቻ አይቆምምና ሌሎቹም በፍረጃ ልንጨርስ ነው ማለት ነው እኔ በኩል እዚህ ምድርቤት ለሌላ ፍረጃ የሚመጣ ነገር ለመቀበል ዝግጁ አይደለም ማንንም የፈለገ ይሁንና በፊት የነበረ ሪከርድ ጥሩ ስላልሆነ ያንኑ መድገም ይሆናል ብዬ ስለማስብ ትክክል አይደለም ብዬ ነው ማስበው አመሰግናለሁ እንግዲህ አይንክ ዛሬ አንዱ ድምፅ ታቅቦ ነበር ተብሏል እና እኔ በበኩሌ ከሁን በኋላ የሚመጣ ፍረጃን ለመቀበል እና እዚ ምክር ቤት ውስጥ ለማጽደቅ ዝግጁ አደለም ብሏል ይሄ ራቅ ያለ ነው ቆይቷል ይሄን ፕሮፖዛል ከጀመሩት ኦነግ ሸኔ አሁን ሸኔ ነው ያሉት አክ ኦነግ ሸኔ ህወሀት በአሸባሪነት ይፈረጅልን የሚለው ጥያቄ ከአማራ ክልል ከቀረበ ቆይቷል እንግዲህ በቀደም በሰልፍም ተደግፎ ሲቀርብ ኦሮሙማ ደም ከኦነግሸኔ ይፈረጅልን ወደ ኦሮሙማ ደም ሁላ የተሸጋገረ ነበር እና እንግዲህ ይሄ ፓርላማ አባል ያለው አንዱ መንግስት እዛ ውስጥ የሚገልጻቸው ነገሮች ሁሉንም ነገር እንስማማበታለን አደለም እዛ ውስጥ እሱ የሚናገራቸው ነገሮች ከመንግስት ሳይድ ሆኖ እነዚህን አካላት የህግ ማስከበር ስራ ላይ እንዲ እያረግን ነው እንዲ እያደረግን ነው እየተባለ ወደ ምፍረጃ የሚሮጠው ነገር ምንድን ነው ነው ሌላው ነገር ትራክ ሪከርዳችን የሚያ ባይዘወ ጠቅላይ ሚኒስትሩ የኖቤል ሽልማትን ያገኘው በሽብር ተፈርጀው የነበሩ ኦርጋናይዜሽኖችን ከሽብርተኝነት ሊስት ውስጥ ማውጣት ታስሮ የነበሩ ሰዎችን መፍታት ዲሞክራቲክ የሆነ ኢሌክሽን በሀገሪቱ አደርጋለሁ በማለት እነዚህን ነገሮች በገባው ቃል መሰረት ነው የኖቤል ሽልማት ይሰጠው ብለው የኖቤል ኮሚቴ የዛለት ያነበበውን ነገር ተመልሳችሁ ማድመጥ ትችላላችሁ ይህ ቃል የገባው ነገር ነው በጣም አልቸኮላችሁም ወይ ተብሎ ሲጠየቅ የኖቤል ኮሚቴው ከኤርትራ ጋር በተፈጠረው ሰላም ብቻ ሳይሆን ጠቅላይ ሚኒስትሩ አደርጋለሁ ብሎ የገባው ለሪፎርም ቃል የገባባቸው ጉዳዮችን ለማበረታታትና እንዲፈጽም ለማድረግ ነው ይሄንን የኖቤል ሽልማት የሰጠ ነው ብሎ ነበር የኖቤል ሽልማት ኮሚቴውና አሁን አፈሩ ከሱ ለሱ ከሰጡ በኋላ አፈሩ ከዛ በኋላ ለግለሰብ አልሰጡም ለኦርጋናይዜሽን የሰጡት ምክንያቱም አዩ እንደዚህ አይነት ግለሰቦች ኦሎቨር የሰደን ፍሊፕ ፍላፕ እያደረጉ ሌላውን እንትን እያደረጉ የኦርጋናይዜሽኑን ጭምር ስም ያጠፉበት አሁን የዓለም ሚዲያዎች ሰውየውን ስሙን ሲጠቅሱ ቀጥሎ የሚጠቅሱት ይሄ ነው ወደ ጌዲዮን ስንመለስ ጌዲዮን እንግዲህ እኔም ከአሁን በኋላ ዶክተር ጌዲዮን ብዬ አልጠራው ምክንያቱም ዶክተር ጌዲዮን ራሱ ለራሱ የሰጠው ወይም ደግሞ የተወሰነ አካል የሚጠራበት ስም ሲሆን እኔም ጌዲዮን ወይም ደግሞ ገዱ ብዬ አለው ስለዚህ ገዱ ብዬ ስጠራው አቤት ሊል ይገባል ማለት ነው ምን አይነት ሎጂካል ጀስቲፊኬሽን እንደሆነ ምን አይነት ህጋዊ አማክኔው ተጠቅሞ እንደዚህ አይነት ነገር እንደሚገልጽ እኔ እንግዲህ ድሮ ኢህአዲግም የአሁኑ ብልጽግናም ውስጥ ያሉ ሰዎች ከሰባተኛም ከስምንተኛ ክፍልም እየዘለሉ ፒኤችዲ የያዙ ነበሩ የጌዲዮን ትራክ ሪከርድ በእርግጥ ፒኤችዲ መውሰዱን የሚያሳዩ የሚያረጋግጡ ብዙ ነገሮች አሉ እንግዲህ ወረቀት ቫሊዩ እንደሌለውና አንተ ማይንድህን ሽጠ ህሊናህን ሽጠህ ለኪስህ መኖር ሲጀምር የተማርኮ ትምህርት ሁላ ከጭንቅላት ውስጥ እንደሚተን የሚያሳይ አይነት ነገር ነው ምክር ቤት ውስጥ ቀርቦ ንግግር ያደረገው ጌዲዮን ጢሞቴዎስ እንዴት ነው አንድ ሰው ራሱን እንዲህ ነው ብሎ የሚጠራው ግን እኛ እንዲህ ብለን ነው የምንጠራው እንዴ እኔ ዛክ ብዬ ራሴን ከጠራውኝ ወይም ደግሞ አብዱራዛቅ ብዬ ከጠራው አይ ደጀኔ አደለም እንዲህ ነህ ብሎ ሊጠራኝ የሚገባበት ምንም አይነት ጀስትፊኬሽን የለም ይሄ ሰውዬ እንግዲህ ቀርቦ ይሄ እጅ በማውጣትና በማጨብጨብ የማይታማውን ፓርላማ አይ ራሳቸውን እንዲህ ብሎ ነው የሚጠሩት ነገር ግን እኛ እንዲህ ብለ ናቸዋል ብሎ ሲያጸድቅ ነጌ ፍርድ ቤት ሲያቀርብ እኔ እንዲህ የሚባል ነገር አላቅም እኔ የዚህ አካል እንትንም አደለውም ተቋቁሜም እነሱ ያደረጉበት ነገር ግልጽ ነው ፕሮፌሰር መረራም ገልጾታል በቅርብ ያሉ የኦሮሞ ፖለቲካ ተንታኞችም የተለያዩ ምሁሮችም እየጻፉበት ነው ይህንን ስም አንድ ስም ነጠል ካደረጉና የኦሮሞ ግንባር ካሉ አንደኛ ኦሮሞ ህዝብ ጋር ያለውን ሪስፔክት ያውቃሉ በሁለተኛ ደረጃ ቅድም ስጠቅሳቸው የነበሩ ነገሮች ነበሩ ደጀኔ ህዋትን ወመኔ እንደዚህ እያለ ነበር የሚጠራው ደርግ ወደ ጫካ ትግል ላይ እያሉ ማለት ነው ህወሀት ብለው ጠርቶ አያቅም ኦነግንም ህወሀትን የተለያየ ስም ጠርቶ ሰጥቷቸው ነው የሚጠራው ምክንያቱም ህዝቡ ጋር ያላቸውን ሪስፔክት ስለሚያውቁ በዛ ስም ከጠራ ናቸው ለእነሱ ክብር መስጠታችን ነው ስለዚህ አዋርደን እንጥራቸው ለደርግም አልጠቀመውም ያ ነገር እንደዛው እየዛተ መንግስቱ ኃይለማርያም ፈርጥጦ እስኪወጣ ድረስ እየዛተ ነው የወጣው እና አሁንም ከዛ የበለጠ የሚያመጣው ነገር የለም ልልፈልጌ ነው ደጀን ወዳንተ መለሳለሁ ጥሩ እንግዲህ ጌዲዮን ወደ ስልጣን በመጣበት ጊዜ በተለይ ከእሱ ጋር የተማሩ ሰዎች እና እሱም በቅርበት የሚያውቁ ሰዎች አዳነች አቤቤ ያልተሳካ ድራማ ከከወነች በኋላ አይ ይሄ ሰውዬ ያንን ቦታ መያዙ አይከፋም ብለው አስተያየት ስሰጡ ነበር መጨረሻ ላይ ግን አስተያየታቸው ትክክለኛ እንዳልሆነ ነው እየተናገሩ ያሉትና በተለይ እንግዲህ ህዝባዊ ወያኔ ሀርነት ትግራይን በስሙን የጠሩት ይሄኛውን ሸኔ የሚባለውን አካል አይኛ በምንፈልገው ስም ነው የምጠራው ብለው የዳቦ ስም እንዳወጡለት ነው ይሄ ከደርግም ጋር በዚህ መልኩ መሳሰላል በእርግጥ ለሻቢያ ና ለህዝባዊ ወያኔ ሀርነት ትግራይ ደርግም በዛን ጊዜ ገንጣይ አዝገንጣይ ወንበዴዎች ብሎ በቀጥታ በእነሱ ላይ አዋጅ ሲያውች ስናገር ነበር የኦሮሞን ነገር የኦነግን ነገር ግን እንደሌለ ነገር ያለፈ ሊያልፍ ሲሞክር ነበር ይሄ የተለመደ የዛች የኢትዮጵያ ገዢዎች አመል መሆኑን ነው በዚህ ላይ የህግ ምሁሩ አወል አለው ምን ነበር ያለው ከኔ ጋር በነበረ ቆይታ እነኝን ሁለቱን ባለድርሻ አካላት እነሱ ምናልባት እንግዲህ በአሁኑ ሰዓት እነሱን እየተዋጉ ያሉትን ሁለቱን አካላት ህዝባዊ ወያኔ ያህርነት ትግራይንና የኦሮሞ ነፃነት ሰራዊትን የምሉ ከሆነ እነሱም ማግለል በሀገሪቷ ሰላም ሊያመጣ አይችልም ሁለቱ ባለድርሻ ናቸው ባለድርሻ ስለሆኑ ነው በአሁኑ ሰዓት ከመንግስት ጋር እየተዋጉ ያሉት ብሎ ነበር ዶክተር አወል አለው እንግዲህ ይህንን ስናአይ ደግሞ በተለይ በተለያዩ ጊዜ የምወነጀለው የኦሮሞ ነፃነት ሰራዊት የተኩስ አቁም ስምምነት እናድርግ በሀገሪቷ ላይ ሰላም ለማውረድ ይሄ የውሸት ምርጫ ይወገድ ሁሉም ባለድርሻ አካላት በአንድ ጠረጴዛ ዙሪያ የሆነው አገራዊ መግባባት ይፈጠር ብለው እንግዲህ ጥሪ ሲያቀርቡ ከመግለጫቸው ለመረዳት ይቻላል እንግዲህ እየተወነጀሉ ያሉ አካላት ለብሔራዊ መግባባት በጠረጴዛ ዙሪያ ቁጭ ብሎ መነጋገርን ስጠይቁ እንግዲህ መንግስት ይሄንን ማስተባበር የነበረበት መንግስት ነ የምለው አካል ስልጣን ላይ በህገ ወጥም መንገድ ያለው አካል ጦርነትን ማወጅ በተለይ ሸኔ የምለው አንድን አካል ብቻ የመመለከት አይደለም የአይኑ ቀለም ያላማረውን የኦሮሞ ተወላጅ ብሄረተኛ ይዞ ሸኔ ብሎ መግደል ነገሩ ተጀምሯል ህጋዊ ማድረግ ብቻ ነው ብለው የምተችው በርካታ የፖለቲካ ተንታኞች የህግ ባለሙያዎች አሉና እንግዲህ ይሄ ከዚሁ ጋር በተያያዘ መልኩ ነው ሰሞኑን በኦነግ ልቀመንበር በአቶ ዳውድ እብሳም ላይ የሽብር ድርጊት እየተፈጸመ ነው ያለው በአሁኑ ሰአት የኦነግ አባላትም የሆኑ አመራሮች አቶ ዳውድ እብሳ የኦነግ ልቀመንበር በምን አይነት ሁኔታ ላይ እንዳሉ ደህንነታቸው ምን ሁኔታ ላይ እንደምገኝ ጤንነታቸው ምን ሁኔታ ላይ እንደምገኝ አይታወቅም ቤታቸው ተከቦ ቤታቸው ተሰብሮ ነው የተገባው ኮምፒውተሮች ስልኮች እና ሌሎች እሳቸው የግል ማስታወሻ እንኳን ሳይቀር ነው የተዘረፈው በጸጥታ ኃይሎች አሁን ቤት ውስጥ ምናልባት የሚገኙት ምግብ ከሚያበስሉት በስተቀር ማንም እንደሌለ ነው እንግዲህ ስለዚህ አሁን እሳቸው ያሉበትን ሁኔታ ስልክ ስለሌለ ግንኙነት ስለሌለ በምን አይነት ሁኔታ ውስጥ እንዳለው አይታወቅም በእርግጥ አቶ ዳውድ ዳውድብሳ የቤት ውስጥ ግዞት በግዞት ላይ ይገኛሉ የቤት ውስጥ ከታሰሩ በርካታ ጊዜ ሆኗል ከዛ በፊትም ከቤት መውጣት አይችሉም ሰዎችም ወደ ቤታቸው መግባት ከቤት መውጣት አይቻልም እንደውም በመጀመሪያ አካባቢ እነህ ምግብ ወጥተው ሾፒንግ የሚያደርጉት ሰራተኞች እንኳን በጸጥታ ሀይሎች ነው ሱቅ ተወስደው ከሱቅ ወይ ደግሞ ከሾፒንግ ወደ ቤት ሲመላለሱ የነበረው እና በዚህ አይነት ሁኔታ ውስጥ ነው አንዳንድ ጊዜ የኦነግ ባለስልጣናት ማለትም ዳውድ ዳውድብሳ ብዙ ነገሮች ይፈጸምባቸዋል ግን ያንን እነሱ እሳቸውንና ሌሎች አባላትን ለማሸማቀቅ የሚያደርጉትን ነገር አንዳንድ ጊዜ ወደ ህዝቡ ከማውጣት እዛው ይዞ ስቀመጡ ነበር አሁን መጨረሻ ላይ በዚህ መልኩ ቤታቸው ተወሮ ሌሎች የነሳቸው ጠባቂዎች ታስረው ሌሎች የረዳቶቻቸው ታስረው በአሁኑ ሰዓት አካባቢውን እየጠበቁ ያሉት የስርአቱ የጸጥታ ኃይሎች ናቸው በዚህ ሰበብ ነው እንግዲህ በተለያዩ የዓለም ሀገራት የሚገኙ በተለይ በአውሮፓ እና በአሜሪካ የሚገኙ የኦሮሞ ተወላጆች ለተለያዩ አካላት አሜሪካ መንግስት ለተባበሩት መንግስታት እና ጉዳዩ ለምመለከታቸው አካላት የአቶ ዳውድ እብሳ ደህንነት ሁኔታ አሳስበውናል እያሉ የተለያዩ ዘመቻዎችንና ማመልከቻዎችን በማቅረብ ላይ ይገኛሉ እንግዲህ ስኩድ ውስጥ ከገባንበት ጊዜ ድረስ የአቶ ዳውድ እብሳ ደህንነትና ጤንነት በምን ደረጃ ላይ እንደሚገኝ የምታወቅ ነገር እንደሌለ ነው እንግዲህ ይህም ኦፕሬሽን የዚሁ የአብይ አህመድና የ እንግዲህ የነ ጌዲዮን ጢሞቴዎስ ኦፕሬሽን መሆኑ ነው አቶ ብሳ ብቻ ሳይሆኑ በፊንፊኔ ከተማ ላይ ተወልዶ ባደጉበት የኦሮሞ አርቲስቶች ፊንፊኔ ላይ ተወልዶ ያደጉ ኢቭን ከአንዳንዱ አፋን ኦሮሞ እንኳን በደንብ መናገር የማይችሉ ልጆችን በማንነታቸው ብቻ ታርጌት እያደረጉ ማጥቃትን ፊንፊኔን የአንተ ቦታ አደለም ሂድ ከዚህ የማለት አይነት ነገሮችን እነዚሁ የብልጽግና ካድሬዎች ያሰማሯቸው ሆሊጋኖች እንደዚህ አንድ ላይ አድርጎ በተለያዩ ጊዜ በአጫሉንም ያጣነው ነው አይነት አካሄድ ነው መንግስታዊም ኢመንግስታዊም አካላትን እየመደቡ በኦሮሞነቱ የሚኮራ በኦሮሞነቷ የምትኮራው ላይ ትኩረት እያደረጉ የማጥቃቱ ነገር ተባብሰው ቀጥሏል የኦቦ ዳውድ በተመለከተ የቁም እስር ላይ ከነበሩ ቆይቷል እንግዲህ እኚህ ሰው ለኦሮሞ የኦሮሞ ህዝብ ትግል ውስጥ በጣም ትልቅ ታሪክ ያላቸው በጣም ረጅም ዘመን በዚህ ትግል ውስጥ እየቆዩ በእንደዚህ አይነት ትርኢትመንት የማይገባቸው ነገር ግን አቶ አብይ አህመድ በትረስልጣኑ ላይ ለመቆየት ማንንም ምንም ከማድረግ ወደኋላ እንደማይል ያሳየበት በዛ በኩል የአማራ ክልል ባለስልጣናትን እርስ በርሳቸው ያጫርሳል በዚህ በኩል እዚህ የሚንቀሳቀሱ ሰዎችን እንዳይንቀሳቀሱ አድርጎ ብቻውን የፖለቲካ ምህዳሩን ከሰዎች ጋር ኮምፒት አድርገህ የፖለቲካ ምህዳሩን መቆጣጠር ሳትችል ከአንተ ጋር የሚወዳደሩትን ባይዘ የከዋስ ሜዳ ላይ ሁለት ቡድኖች ተሰልፈው ገብቶ በጣም ምን ይላሉ አንዳንድ ደካማ ቡድኖች ከነሱ ቡድን ውስጥ ጠንካራ የሆነውን ታክል ግባበትና ቀይም ብታገኝ ችግር የለውም አንተ እሱን ካስወጣልን እኛ እናሸንፋለን የሚል አይነት ነገር አለ እና የአብይ አህመድ ነገር እንዲህ ነው ደካማ ስለሆነ ከሌሎች ከእሱ ጋር ከሚጫወቱ ቡድኖች ጠንካራ ጠንካራ የሆኑትን ታክል እየገባ ከሜዳ አውጥቶ ብቻውን ይሄን ናይል ጎል አስቆጠርኩ የሚል አይነት ቀሽም ተጫዎች ነው በፖለቲካው አለም ላይ ባለፉት ሶስት ዓመት ካየ ነው ማለት ነው እነ ጃዋር ጋ አብሮ መጫወት አልቻለም እነ በቀለ ጋር አብሮ መጫወት አልቻለም ተቃራኒ ቡድን ሆኖም መጫወት አልቻለም ካቀረባቸው በተመሳሳይ ቡድንም ቢሆን መጫወት አይችልም ባይዘወይ ተመሳሳይ ቡድንም ውስጥ በጣም አንዱ ስታር ሆኖ ከወጣ ሌላው ላይ ትኩረት እንዳይደረግ እሱ ለይተው ከሱ ከራሱ ቡድን ራሱ የራሱን ካቢኔዎች ራሱ ከኔ በላይ ፎቶ ተነሳችሁ ብሎ የሚያባርር ከኔ በላይ ከህዝብ በህዝብ ተወደሳችሁ ብሎ የሚያባርር ታከለውማ ውማ ወጣቶች በተለያየ አይነት ጊዜ ወጥቶ ሲዘምሩለት አይቺ ሰውዬ ትንሽ ከቆየች ጥሩ አይደለም የሚል አይነት ነገር የሚወስድ እና በቃ እራሱ ኢንሴኪር የሆነ በሁሉ ነገር ኢንሴኪር የሆነ አሁን ደግሞ አቶ ዳውድ ይብሳን ቤት ውስጥ እስር ላይ ያለ ባገኛ ትንሽ እያጋጣሚ ሚዲያ ላይ እንትን የሚያደርገው ነገር ባዘር አረገው አሁን በእንደዚህ አይነት መልኩ አቶ ዳውድ ይብሳንም እንትን እያደረገ ነው ማለት ነው በተለያየ ቦታ የሚያደርጋቸው ነገሮች ፉርሽ የሆኑ ነገሮች ናቸው ብዙም የሚያስኬደው ነገር አደለም ፊንፊኔ ውስጥ ያሉ ወጣቶች የኦሮሞ ወጣቶች የኦሮሞ አርቲስቶች እንዳየው ወሎ ላይ እየተዋጉ እነዚህ የጽንፈኛ የአማራ ብሄርተኞች ምንደ ሲያደርጉ የነበረው የኦሮሞ አርቲስቶችን እየለዩ ኤኬሌ የሚባለው እዛ ወሎ ላይ ሄዶ ሲዋጋ የነበረ የኦነግ ሰራዊት ነው እያሉ ዴዜግኔት አድርጎ በተገኘበት ቦታ ተወግሮ እንዲገደል ሁኔታዎችን እንትን እያደረጉ ነበርና ይሄ ሁሉ አብይ የገነባው ስርዓት ነው እንደዚህ አይነት ስርዓት ውስጥ ረጅም ጊዜ ይኖረናል የኦሮሞ ህዝብ ረጅም ጊዜ ተጨቁኗል ከመቶ ምናምን አመታት በላይ የጭቆና ታሪክ ያለን ነገር ግን እንደዚህ አይነት ቦታ ላይ መተን አናቅን በዚ ቶሎ ጊዜያችን እየተገባደደ ስለሆነ ወደ መጨረሻው እንዳለን ዛክ የአቶ ዳውድ እብሳን ጉዳይ አንድ የቤኒሻን ጉሙዝ ታጋይ ያለውን ጠቅሼ ወደ ቀጣይ አልፋለውኝ ታጋይ አቶ ዳውድ እብሳ ጋር ከ5ሳ በፊት ነበር ግንቢ የተገናኝ ነው ገነ በወጣትነቱ እና ያለው ቁርጠኝነት ለህዝቡም ይሁን ለብሔር ብሔረሰቦች ያለው ጥሩ አመለካከት በጣም አደንቃለኝ ቢያንስ አብይ አህመድ ያኔ እንግዲህ የቃቃ ጨዋታም አልጀመረም እሳቸው ትግል ሲጀምሩ ቢያንስ አንድ በታላቅነት እንደ ባህላችን ማክበር ነበረበት እንደገና ደግሞ እንደ ፖለቲካ አባትም እሱን እነኝን ወጣቶች ኮትክቶ ያሳደገው የነኚ የነባር ፖለቲከኞች ስራ ውጤት ነው እስካሁን ላደረሱን የፖለቲካ መንገድም ማክበር ነበረበት ከፖለቲካ ይሁን ከማህበራዊ አንጻር አብይ አህመድ እንግዲህ ከማህበረሰቡ የተገለለ አይነት እርምጃ ይወስዳል እና አቶ ዳውድ እብሳን ለማሸማቀቅ የሚያደርገው ነገር አይሳካለትም አቶ ዳውድ እብሳን በቀላሉ የማይሸማቀቁ ትሁትና ጠንካራ ታጋይ ብሎ ነው የገለጸው ያንን በዛ አልፍ አለው የአርቲስቶቹን ጉዳይ አንተም ጠቅሳል በተለይም ትግሉን በመምራት የነፃነት የለውጡን ትግል በመምራት የታወቁት የኦሮሞ አርቲስቶች ከሀጫሉ ጀምሮ እስካሁን ድረስ ጥቃት እየደረሰባቸው ነው በተለይ ሰሞኑን ፍንፍኔ ውስጥ የተጀመረው ዘመቻ በጣም አሳሳቢ ነው በኦሮሞ አርቲስቶች ላይ በመጨረሻም እንግዲህ ሰዓታችን እያለቀ ስለሆነ ዚ የኢትዮጵያ ሰብአዊ መብት ኮሚሽን የስሙላ መግለጫ ሙሉ በሙሉ ለማቅረብ አንችልም ግን እዛ ውስጥ የጠቀሳቸው አንዳንድ ነገሮች አሉ እውነታ የተሞላበት ይሄ ሰብአዊ መብት ኮሚሽን ከዚህ በፊት ሀላፊውን ኢንተርቪው አድርጌ ነበር ለመንግስት ሽንጡን ገትሮ ሲከራከር የነበረ ሰው ነው በአሁኑ ሰዓት ከያጣጫው ውጥረት ውስጥ ስለገቡ እንደው እንደዚህ እየሰራን ነው እውነቱን እያወጣን ነው ለማለት ያክል የተሯሯጡ ያለበት ሁኔታ ነው ግን አንዳንድ እውነታዎች እዛ ውስጥ ይገኛሉ ባል ባልሽ ምስት ባልሽን አምጪ ተብላ የምትታሰርበት ቤተሰቦች እንግዲህ ልጆቻችሁን አምጦ የሚባሉበት እና ከቤት ወጥቶ የሚገደሉበት ለምሳሌ የጃል መሮ አባትና እናት አዛውንት ናቸው በአሁኑ ሰዓት እስር ቤት ይገኛሉ ልጃችሁ ይታገለናል በማለት እና እንግዲህ በተለይ ይሄ ያወጣው ኦሮሚያን በተመለከተ ያወጣው አንዳንድ ነገሮች በጥሩ ጎኑ ይታያሉ ግን ወቅቱን ምን ያክል ወቅቱን ጠብቋል እስካሁን ድረስ የተፈጸሙትን አካቷል የምለው ጥያቄ ያስነሳል በሌላ በኩል መጨረሻ ላይ አንስቼ ወደ አንተ ላሳልፍ የፈለግኩት የብልጽግና ፓርቲ ምርጫውን ካላካሄድኩኝ ሞች ይገኛለሁ ያለ ነው ከአለም ማህበረሰብም በተለይ ከኦሮሞ ህዝብና ከኦሮሞ የፖለቲካ ድርጅቶች ጋር ሰጣ ገባ ውስጥ ገብቷል እልህ ተያይዞ ወደፊት እየገሰገሰ ነው ከምርጫ አልደናቀፍም በማለት ለነገሩ አብይ አህመድ ህጋዊ የተመረጠ መሪ ለመምሰል ነው ጥረት እያደረገ ያለው ይህንን በተመለከተ ምርጫው ግንቦት 28 ይካሄዳል በምርጫ ማግስት ማለት ግንቦት 29 ቀን ህዝባዊ ማዕበል ያሉትን ሰላማዊ ሰልፍ ለማካሄድ ዝግጅት እያደረጉ እንደሚገኙ ከውስጥ የወጡ መረጃዎች ያመለክታሉ በዚህ እነሱ ህዝባዊ ወይም ደግሞ ህዝባዊ ማዕበል በሚሉት ሰላማዊ ሰልፍ ላይ ግንቦት 29 ይካሄዳል እናካሄዳለን በሚሉት ላይ መፈክሮች ከክልል በክልል ደረጃ ይዘጋጁና ወደ ታች ይወርዳሉ ከዛ በኋላ እንግዲህ ህዝቡ በኃይልም በጉልበትም ወጥቶ እየዘፈነና እየጨፈረ መፈክሮቹን እያሰማ ድምፀ ይሰማልኝ ድምፀ ይሰማልኝ የምል መፈክር እንዲያሰማ እየተዘጋጁ ነው እንግዲህ ይሄንንም እየተከታተልን ሌሎች ከጸጥታ አንጻር የሚወጡ መረጃዎችን እየተከታተልን የምናቀርብ ይሆናልና እና እንግዲህ ደቂቃ አምስት ደቂቃ ብቻ ነው ያላችሁት እያሉን ነው ቴክኒሻኖቻችን እዛ ከምትጨምረው ጨምረ ጨምረህ ፈጠን ፈጠን አድርጌ የተወሰኑ ነገሮችን ላይ ላንሳ ሮይተርስ የዚህን የሰብአዊ መብት ኮሚሽን ዋቢ በማድረግ ኦሮሚያ ክልል እየተከናወኑ ነው ያላቸውን ነገሮች አንስተዋል የሰብአዊ መብት ኮሚሽን በዚህ ላይ የተካተቱ በዚኛው ሪፖርት ላይ የተካተቱ ነገሮች እውነት ናቸው በመሬት ላይ የተፈጸሙ ነገሮች ናቸው ነገር ግን አንደኛ እስካሁን የት ነበር ነው ሁለተኛ ደግሞ ከተፈጸመው ነገር አንድ አስረኛውን እንኳን ይዞ አልወጣም ሰዎች የተገደሉበት ሰዎች ከየቦታው እየተያዙ የት እንዳሉ ያልታወቅበት አይነት ሁኔታ ባለበት ራሱ ሰብዊ መብት ኮሚሽን የሚከታተላቸው ከጅማ ዩኒቨርሲቲ በምርቃት ስነስርዓት ላይ ፍትህ ለጀዋር መሐመድ ፍትህ ላጫሉ እነ ጀዋር መሐመድ ይፈቱ ላለ ወጣት እስካሁን ያለበት ቦታ የማይታወቅበት በየቦታው የሚታሰሩ ሰዎች ያሉበት የማይታወቅበት እየወጡ እየተገደሉ ጫካ ውስጥ አስክሬናቸውን ቤተሰቦቻቸው እንኳን ማግኘት ያልቻሉበት አይነት አገር ውስጥ እያለን በተለይም ኦሮሚያ ክልል የሚደረገው ነገር እጅግ በጣም የገዘፈ ዘግናኝ የሆነ ወንጀሎች በክልሉ ማህበረሰብ ላይ እየተፈጸመ በእንደዚህ አይነት ሁኔታ ባለች ሀገር ላይ እችኛውን የኢስሙላ ሪፖርት ከተለያዩ ዓለም አቀፍ ሀገራት ኢንቨስቲጌት የሚያደርግ ቲም እንላክና የተደረጉ የሂማን ራይት አትሮሲቲዎችን መመዝገብ አለብን የሚል እንቅስቃሴ ሲጀመር አይ እኛም እኮ ሰብአዊ መብት ኮሚሽናችን እንዲህ እየተንቀሳቀሰ ነው ለማለት ያወጡት ነው እችኛዋ አንድ አስረኛ እንኳን አቶንም ኦሮሚያ ላይ ብቻ እየተደረገ ያለው አንድ አስረኛ ማቶን ሪፖርት ነች ሪፖርቱ ላይ የተካተቱ ነገሮች እውነት ናቸው ነገር ግን እየተፈጸሙ ያሉ ነገሮች ከዚህ የበለጠ የገዘፉ መሆናቸውን ነው ሰልፉን በተመለከተ ያው ብቻውን የሚሮጥ ፓርቲ ብቻውን ሮጦ ብቻውን ብቻዬን አሸንፋለሁ የሚለው ብልጽግና ፓርቲ ህዝብ ደግፎኝ ነው ይሄ ሁሉ ህዝብ መርጦኝ ነው ስልጣን ላይ የቆየውት የሚል ኢንሴኪር የሆነ ፓርቲ ነው ሰውየውም እንደ ግለሰብ ፓርቲውም እንደ ፓርቲ ኢንሴኪር የሆነ ፓርቲ ስለሆነ በተለያየ ታክቲኮች የሰው ጭንቅላት ውስጥ የተለየ ነገር ፈጥራለሁ ብሎ የሚንቀሳቀስ ነገር ግን በምንም አይነት ተአምር ምንም ቢያደርግ ህዝባዊ ቅቡልነት የሌለው ምርጫ ህዝባዊ ቅቡልነት የሌለው ፓርቲ አለም አቀፍ ስታንዳርድን የማያሟላ ምርጫ ብቻ ሳይሆን ምናልባት ክፍል ውስጥ እንኳን አለቃ ለማምረጥ እንኳን የሚደረግ ምርጫ ከዚህ የበለጠ ዲኮሬሽን አለው ብዬ ላጠናቅ ደጀኒ ጥሩ እንግዲህ የክፍል አለቃ ለመምረጥ ያልከው በጣም ደስ ይላል አንዳንድ ጊዜ ተማሪ እያለን የክፍል አለቃ ስንመርጥ እንግዲህ አስተማሪዎች ያስመርጡናል ማጆሪቲውን ነው የሚወስዱት እና ለዚህ ነው እንግዲህ እነ ፕሮፌሰር መረራ ጉድና ምርጫም ሳይሆን የቅርጫ መስፈርት እንኳን አሟላም ያሉት እንግዲህ ቅርጫ በግምት ነው እና ያንን አሟላም ያሉት የዓለም አቀፍ ማህበረሰብም ይሄ ምርጫ ምርጫ ማሟላት ያለበትን የመጨረሻውን አትሊስ ሊስት መስፈርት አሟላም ብሎ ነው ቀደም ስል ገንዘብ ሲሰጥ የነበረው አውሮፓ ህብረት እንኳን ሳይቀር ከምርጫው ታዛቢነት ራሱን ያገለለውና በዚህ ሰዓት ዛክ እንግዲህ እነ ብልጽግና ሰዎች ግንቦት 28 ቀን 2013 ዓ እንግዲህ ምርጫው ይካሄዳል ብለዋል በማግስቱ የህዝባዊ ማዕበል የተባለውን ሰላማዊ ሰልፍ እናዘጋጃለን ብለዋል የመሪህ ቃሉ ድምፃችን መከበር አለበት ነው እንግዲህ ይህንን ድምፃችን መከበር አለበት የምሉት እነሱ የሰበሰቧቸው በተለይ እነ ካድሬዎች እና ካብኔዎች እንደገና ደግሞ በተለያዩ ገንዘብ የተደለሉ ሰዎች በጠዋት ኤርሊ ኢን ሞርኒንግ ሄደው ድምፅ እንድሰጡና ከዛ በኋላ አካባቢውን እንድቆጣጠሩ ነው እስከዛ ድረስ ደግሞ በየሰው ቤቱ ላይ እየሄዱ ህዝቡን እንዲያስገድዱ ነው እንግዲህ ይሄ መጨረሻ ላይ ህዝቡ የመረጣቸው አስመስለው ለማቅረብ ህዝቡ አንድ ላይ ተሰብስበው ድምፀ ይሰማልኝ የሚል መፈክር እንዲይዝ ነው የተደረገው መፈክሮ የምዘጋጀው በወረዳ ወይ ደግሞ በዞን ደረጃ እንኳን አይደለም መፈክሮ የምዘጋጀው በክልል ደረጃ ነው ከክልል ነው ወደ ታች የምወርደው ከዛ በኋላ እንግዲህ በዛን ቀን ዘፈን ይዘጋጃል ሰው ዘፈኑን እየዘፈነ መፈክሮቹን እያሰማ ደስታውን በመግለጽ እኛን የደገፈ ማስመሰል አለብን በዚህ ላይ ደግሞ በየደረጃው ያላችሁ ካድሬዎች እና ነጭ ለባሾቹም ጭምር እንደገና ካቢኔዎች ሁሉ የጸጥታ አካላት የተባሉ በየደረጃው የተቋቋሙ የጸጥታ ምክር ቤት የሚባላል በየቤቱ ምናልባት በባል በምስት መካከል እንደዚህ አይነት በቤተሰብ መካከል የሆነ የጸጥታ ማዕከል የጸጥታ ምክር ቤት ሳይቋቋም አይቀርም መሰለኝ እነህ ሁሉ በዛን ቀን ይወጡና ጭብጨባ በማካሄድ ድምፃችን ይሰማ ልሉ ተዘጋጅተዋል እንግዲህ ሌሎች የጸጥታውን ሁኔታ ደግሞ በተመለከተ ያላቸው ስጋት ምንድን ነው እንደገና ደግሞ ጸጥታውን በተመለከተ ምን ማድረግ እንዳለባቸው የነሱበትም ከውስጥ የምደርሱ መረጃዎች ይጠቁማሉ ከፍተኛ ስጋ ስላለ በምርጫ አካባቢ አንድ ከወለጋ የደረሰ መረጃ ነበር የሆነ ቦታ ላይ ምርጫ ካርድ ይዞ ሲሄዱ ለአብይ አህመድ ከምደረግለት ጥበቃ የበለጠ ለቦክስ ይሄ ለኮረጆው ይስደረግለት አይተናል ብለው ሰዎች ስቁ ነበር እንግዲህ ለመንግስት ሰራተኞች በካርድ በግዳጅ እየታደለ ነው እንግዲህ በሄንን ሁሉ ድራማ ህጋዊ ለማስመሰል እና ተቀባይነት ያለው ለማስመሰል ድምፃችን መከበር ያለበት የምል የህዝባዊ ማዕበል ያሉትን ሰላማዊ ሰልፍ በግዳጅ ለማዘጋጀት የተዘጋጁ መሆኑን ከውስጥ እንግዲህ የሚወጡ መረጃዎች ያሳያሉ እንግዲህ ሌሎቹን እየተከታተልን እናቀርባለን ሰአታችን ሰአታችሁ ሄደዋል እያሉን ነው ቴክኒሽኖቻችን እንግዲህ የዛሬውን ዝግጅት በዚሁ ላይ ብንቋጭ ቀር የምትለው መተላለፍ አለበት የምትለው ነገር ከሌለ ዛክ አንድ ደቂቃ ውስጥ ምናልባት ከአንድ ደቂቃን በታች እቺ ድጋፋ ሰልፍ አንዱ ምርጫ ቦርድንም ገለልተኛ አካል ለማስመሰል የምትደረግ የስሙላ ሰልፍ ነች ምክንያቱም ድምፃችን ይከበር የሚሉት እንግዲህ ድምፃቸው ምርጫ ቦርድ ጋር ደርሷል ምርጫ ቦርድ ለሌሎች አካላት ያዳላል ስለዚህ የሰጠነው ድምፅ ተከብሮ ተቆጥሮ አሸናፊነታችን ይረጋገጥ ነው እንግዲህ ቀድሞ ፕሪዲተርም እንደሆነ ሪዛልቱ የሚታወቅ ምርጫ በቀጣዩ ቀን ሰልፍ እንኳን በእናንተ ድምፅ ተመረጥን የሚል ሰለብሬሽን ነው የምርጫ ቦርድን ገለልተኛ ለማስመሰል ነው ከዛ ውጭ እሷን ቀርጾ እንግዲህ በአለም አቀፍ ደረጃ ይሄ ሁሉ ህዝብ ወጥቶ መርጦን ነው በነገራችን ላይ እየተደረገ ያለው የመጨረሻውን ላክልና እየተደረገ ያለው ነገር ካርድ ብቻ በፎርስ እያስወሰዱ ሳይሆን ኦረዲ ኮሮጆ የሚሞላ ወረቀት በየመንደሩ ተዘጋጅቷል በየመንደሩ የሚመረጡ ተመራጮች የሚሰጣቸው የካርድ ብዛት ብቻ ሳይሆን ኤኬሌን ኤኬሌን ትመርጣላችሁ ተብሎ ሁሉ ነገር አልቋል አንዳንድ ቦታ ላይ እንደም እየሰማን ያለ ነው እናንተ ችግር የለውም ካርዱን ከወሰዳችሁ ምርጫውን እኛ እናደርጋለን የሚል ነገር እየተከናወነ ነው እና ይሄ እንግዲህ ለዛ ነው ቅድም እንኳን ምርጫ የክፍል አለቃ እንኳን እንዲህ አይመረጥም ብዬ ያጠናቀኩት እና በዚሁ ላጠናቅ ደጀን ጥሩ እንግዲህ ከወለጋ መንዲ መነሲቡ እስከ ጅጅጋ ያለውን የሽያጩን የካርዱን በግድ በየሰው ቤቱ እየሄዱ ማስፈረም በቤተሰብ ቤተሰቦቻችሁ ስንት ናችሁ እያሉ ህጻናትም ሳይቀር እየተቆጠሩ በየሰው ቤት እንደምሰጥ ነው ከጅጅጋ ደግሞ የተሰማው እና በጣም አስቅኝ በአንድ ሰው እጅ አንድ ሺ አምስት መቶ ካርዶች መገኘታቸው እና ምናልባት ለወደፊት ለመታወቂያ እና ለዚህ ለስኳር ለዘይት ሽያጭ ያገለግለናል ብለው በሰዎች ይገዛሉ በጅጅጋ የአንድ ካርድ ዋጋ ሰላሳ ብር ብቻ ብቻ መሆኑ እየተነገረ ነው እንግዲህ ውድ አድማጮቻችንና ተመልካቾቻችን የዛሬውን ዝግጅታችን በመረጃ ላይ የተደገፈውን የመረጃ አዳሰሳ ፕሮግራማችንን በዚህ እንቋጫለን ሌላ ጊዜ ደግሞ ሌሎች መረጃዎችን ከውስጥና ከሌሎች አካባቢዎች ያገኘናቸው መረጃዎች ይዘን ከዛ ዱቤ ጋር ተመልሰን እንመጣለን ማሃዲ በቴክኒኮ በኩል ከኛ ጋር ይገኛል ሌላ ጊዜ ተመልሰን እንገናኛለን እስከዛው ቸርቅ ተምነ Música